سلام سلام እንዴት ናችሁ ረዴት ነኝ እነሆ ማዛሪያችን በአዲስ ፕሮግራም ተመልሷል የማዛሪው ወጎች ይሰኛል ይሄንን ፕሮግራም ቢያንስ በየወሩ አንዴ እንሰራዋለን ብለን አስበናል ከእርግዝና ከወሊድ ከህፃናት ጤና ጋር የተያያዙ በትክክል የተፈጠሩ እውነተኛ ታሪኮችን ከሳይንሳዊ ማስረጃዎቻቸው ጋር እናቀርብላችኋለን ማለት ነው አብራችሁን ቆዩ ሰሞኑን እንሰራላችሁ የነበሩት ፕሮግራሞች ከእርግዝና ጋር የተያያዙ መሆናቸውን ተከትሎ የዛሬው የማዛሬ ወጋችን አስገራሚ የእርግዝና ታሪኮች የሚሆናል የመጀመሪያው ባለ ታሪካችን ጁሊያ ግሮቨንበርክ የተባለች አሜሪካዊት ናት ይህች በአሜሪካ የአርካንሳስ ከተማ ነዋሪ ስትሆን የመጀመሪያ ልጇን እርጉዝ ነበረች ታዲያ ለእርግዝና ክትትል ወደ ህክምና ቦታ በሄደችበት ጊዜ የአልትራሳውንድ ምርመራው ሌላ ጽንስ በሆዷ ውስጥ እንዳለ አሳየ ሁለተኛው ልጅ ከመጀመሪያው ልጇ በኪሎ ሆነ በተለያዩ የእድገት መለኪያዎች አንጻር ሲታይ በጣም ያነሰ ከመሆኑ ጋር ተያይዞ ሐኪሞች በሁለቱ ልጆች መካከል ቢያንስ የሁለት ሳምንት ተኩል የእድሜ ልዩነት እንዳለ ገለጹ ጁሊያ ግሮቨንበርግን እድለኛ የሚያደርጋት ሁለቱንም ልጆች ያረገዘችው ከህጋዊ ባለቤቷ ከታድ ግሮቨንበርግ በመሆኑ ነው እድለኛ ያልኩት በመክንያት ነው ከተለያዩ ወንዶች መንታ ልጆችን በማርገዛቸው ምክንያት ህይወታቸው የተደበላለቀባቸው ባለ ታሪኮችም ስላሉ ነው ከነዚህ ውስጥ አንዷ ማያ ዋሽንግተን የተባለች የ20 አመት ጥቁር አሜሪካዊት ወጣት ናት ሲሴት በጊዜው ቦይፍሬንዷ ከነበረው ከጀምስ ዋሽንግተን በተጨማሪ በጥቂት ቀናት ልዩነት ውስጥ ከሌላ ወንድ ጋር ግንኙነት በመፈጸማ ምክንያት ከሁለት አባቶች የተፈጠሩ ነገር ግን በሰባት ደቂቃ ልዩነት የተወለዱ መንታ ልጆች ባለቤት ሆናለች ጀምስ ዋሽንግተን እንደሚናገረው በሁለቱ ልጆች የመልክ ልዩነት ግራ በመጋባቱ ምክንያት የዲኤንኤ ምርመራ አድርጎ ከመንቶቹ ውስጥ አንዱ የሱ ልጅ አለመሆኑን ማወቁንና በዚህም በጣም ልቡ እንደተሰበረ ተናግሯል ቢሆንም ህፃኑን ከልጅነቱ ጀምሮ ስላሳደገው አሁንም እንደራሱ ልጅ እንደሚያየውና በደም ባይተሳሰሩ ልጅነቱ እንደተቀበለ ተናግሯል ማያስ ለጊዜው ከፍቅር አጋሯ ጋር ብትጣላም በኋላ ግን ነገሮች ተስተካክለው አብረው በድጋሚ ሌላ ልጅ እስከመወለድ ደርሰዋል በዚህ ምክንያት ፍርድ ቤት እስከ መካሰስ የደረሱ ሴቶችም አሉ። ዛሬ ያወራሁላችሁ ያለው ሁኔታ ለመጀመሪያ ጊዜ ሪፖርት የተደረገው ጆን አርቸር በተባለ አሜሪካዊ ሐኪም ነው። ይህ ሐኪም በ1810 ዓመተ ምህረት ለመጀመሪያ ጊዜ በህክምና የዶክትሬት ዲግሪ ያገኘ ሰው ተብሎ በታሪክ የተቀመጠ ሰው ነው። ታዲያ ይህ ሐኪም መንታ ልጆችን ለመውለድ የመጣች ነጭ ታካሚው ጥቁርና ነጭ ልጆችን መውለዷ ስላስገረመው ሁኔታውን ሲያጣራ ይህች ሴት በአንድ ቀን በጥቂት ደቂቃዎች ልዩነት ከሁለት የተለያዩ ወንዶች ጋር ግንኙነት ፈጽማ እንደነበርና በአስገራሚ ሁኔታም ከሁለቱም ማርገዟን ይደርስበታል። ሁኔታውንም ሄትሮፓተርናል ሱፐር ፈከንዴሽን ሲል ስም ሰጥቶታል። በተመሳሳይ ከጥቂት ጊዜ በኋላ አንዲት ጥቁር ታካሚ መንታ ልጆችን ስትወልድ የቆዳ ቀለማቸው ጥቁርና ነጭ መሆኑ አስገርሞት ነገሩን ሲያጣራ ሴትየዋ ጥቁር ከሆነ ባለቤቷና ጊዜው የባርነት ጊዜ ስለነበር ነጭ ከሆነ ጌታዋ ጋር በተቀራራቢ ሰዓት ልዩነት ግንኙነት መፈጸሟንና ከሁለቱ ማርገዟን እንደደረሰበት ይገልጻል። እዚህ ጋር ልብ እንድትሉ የምፈልገው ነገር ጆን አርቸር ይህንን ሪፖርት የጻፈው የዲኤንኤ ምርመራ ባልነበረበት ጊዜ መሆኑንና ከሰዎቹ የመልክ ገጽታና ታሪክ ተነስቶ መሆኑን ነው። ከአንድ አባት ተወልደው ነገር ግን በእናትና አባታቸው መካከል ባለ የቀለም ልዩነት ምክንያት ጥቁርና ነጭ የሆኑ መንትዮችም ስላሉ ማለት ነው። ዲርሊ ዌልስ የተባለች አንዲት ጥቁር የግሪናዳ ተወላጅ የሆነች ሴት ከነጭ ባሏ የተወለዱ ሴትና ወንድ መንታ ልጆቿ ፍጹም ተቃራኒ የሆነ የቆዳ ቀለም አላቸው። ሴቷ ልጅ በምስሉ ላይ እንደምታዩት ነጭ ስትሆን ወንዱ ልጇ ደግሞ ጥቁር ነው። ይህም ደግሞ የመጣው ከእናትና አባታቸው በወሰዱት የዲኤንኤ ልዩነት ምክንያት ነው። ሴቷ ልጅ በአባቷን ስትመስል ወንዱ ልጅ ደግሞ በመልክ ወደ እናቱ ሙሉ ለሙሉ ሄዷል ማለት ነው። እዚህ ጋር ሁለት ቃላቶችን ልንገራችሁ ሱፐር ፈከንዴሽን እና ሱፐር ፌቲሽን ሱፐር ፈከንዴሽን ማለት ሁለት የተለያዩ የሴት እንቁላሎች ከሁለት የተለያዩ የወንድ ዘሮች ጋር በመዋሃድ የተፈጠረ መንታ እርግዝናን ያሳያል ታዲያ እነዚህ እርግዝናዎች የተፈጠሩት በሁለት የተለያዩ ጾታዊ ግንኙነቶች ነው ማለት ነው ሱፐር ፌቲሽን የሚባለው ደግሞ በማህፀን ውስጥ ቢያንስ አንድ ወር የሆነው ጽንስ እያለ ሁለተኛ እርግዝና ሲፈጠር ነው ሱፐር ፈከንዴሽን የወንድ ዘር ቢያንስ በማህፀን ውስጥ እስከ 5 ቀን መቆየት ከመቻሉና ሴቷ ደግሞ በየወሩ ከፋሎፒያን ቲዩብ አንድ እንቁላልን ከመልቀቅ ይልቅ በተፈጥሮ አጋጣሚ ሁለት እንቁላልን ከመልቀቋ ጋር ይያያዛል። በዚህም ምክንያት ሁለት የተለያዩ እርግዝናዎች በአንድ ጊዜ ይፈጠራሉ ማለት ነው። ቅድም የነገርኳችሁ የማያ ዋሽንግተን ታሪክ ማለት ነው። ሱፐር ፌቲሽን ደግሞ
አንድ ሴት በሆዷ ውስጥ ቢያንስ አንድ ወር የሆነውን ህፃን ይዛ ያለ የሚፈጠር ሁለተኛ እርግዝና ቀድም መጀመሪያ ላይ የነገርኳችሁ የጁሊያ ግሮቨንበርግ ኬዝ ማለት ነው። ስለ ሳይንሱ ይሄን ያህል ከነገርኳችሁ እስኪ አሁን ደግሞ እስከ ፍርድ ቤት ክርክር ድረስ ያደረሰን አንድ ሌላ ታሪክን ልመርቅላችሁ። እንደ አውሮፓውያን አቆጣጠር በ2016 ጄሲካ አለን የተባለች ሴት መንታ ልጆችን ትወልዳለች። በተለያዩ የተፈጥሯዊ ክንያቶች መውለድ ላልቻሉ ቻይናዊ ባለትዳሮች ነበር እርግዝናውን የተሸከመችው። ይህ ሰሮጋሲ ይባላል። ሰሮጋሲ በአርቲፊሻል መንገድ እርግዝና መፍጠር ከሚቻልባቸው መንገዶች ወይም IVF ቴክኖሎጂስ መካከል አንዱ ሲሆን በተለያዩ ተፈጥሯዊ ምክንያቶች መውለድ ካልቻሉ ጥንዶች የተወሰደን የወንድ ዘር ፍሬና እንቁላልን በላብራቶሪ በማዋሃድ አንዲት ፈቃደኛ በሆነችና ጤናማ የፈርቲሊቲ ታሪክ እንዲሁም የሰውነት ክፍሎች ወዳሏት ሴት ማህፀን ውስጥ ተከቶ እንዲያድግ የሚደረግበት ሂደት ነው። ይህች ሰሮጌት ወይም እርግዝናውን የተሸከመች ሴት ግን በምትወልድበት ጊዜ ልጁ ምንም እንኳን ከሷ ቢወለድም በዲኤንኤ ግን የጥንዶቹ ይሆናል ማለት ነው። ይህ ለአንዳንድ ሴቶች በተለያየ ተፈጥሯዊ ምክንያት መውለድ ያልቻሉ ጥንዶችን መርጃ መንገድ ከመሆን በተጨማሪ የገቢ ምንጭም ነው። ታዲያ ይህች ጄሲካ አለን የተባለች ሴት ለአንድ ቻይናዊ ጥንዶች ማህፀኗን ለማከራየት ወስና ከስምምነት ትደርሳለች። ስምምነቱ አንድ ኢምብራዮ ወይም ሽል በማህፀኗ እንደሚቀመጥና ይህ በሚደረግበት ወርም ምንም አይነት የግብረ ስጋ ግንኙነት እንደማታደርግ ይገልጻል። ኢምብራዮ በማህፀኗ ከተቀመጠ ከጥቂት ጊዜ በኋላ በተደረገ የአልትራሳውንድ ምርመራ መንታ ማርገዟ ይደረስበታል። መጀመሪያ ያስቀመጡት ኢምብራዮ ወይም ሽል ለሁለት በመከፈሉ ምክንያት የተፈጠረ መንታ እርግዝና ወይም አይደንቲካል ትዊን ፕሬግነንሲ የመሰላቸው ሐኪሞችም በሁኔታው ብዙም አልተገረሙም። ሰርፕራይዙ የመጣው ልጆቹ ሲወለዱ ነው። በመሐከላቸው ባለው የመልክ ልዩነት ምክንያት ማለት ነው። አስቡት፣ ከአንድ ቻይናዊ እናትና አባት የተወለደ ልጅና ከአንድ አሜሪካዊ እናትና አባት የተወለደ ልጅ መካከል ያለውን የመልክ ልዩነት። በቻይናዊ ጥንዶቹ ላይ ከፈጠረው የስነ ልቦና ጉዳት በተጨማሪ መንታ ስላረገዘች ለሚገጥሟት ተግዳሮቶች ሲባል መጀመሪያ ከተስማሙት $30,000 በተጨማሪ በየወሩ $1,000 ይከፍሏት ስለነበር ለኪሳራም ተዳርገዋል። በዚህ ምክንያት ጉዳዩን ሲከታተል የነበረው ኦሜጋ ፋሚሊ ግሎባል ኢንክ የተባለው ሐኪም ቤት በዚህ ውዥንብር ውስጥ በራሱና በከስተመሮቹ ላይ ለደረሰው ኪሳራ ጄሲካ አለንን ሙሉ ለሙሉ ተጠያቂ እንደሆነች በመግለጽ ፍርድ ቤት ለ5 ዓመት ገትሮ በመጨረሻም በ2020 $10,000 እንድትከፍል አስወስኖባታል። ጄሲካ አለን በበኩሏ በዲኤንኤ የእሷ የሆነው ልጅ ከ11 ቀናት በኋላ እንደተመለሰላት ገልጻ የሕክምና ተቋሙ ከልጇ ተለይታ ለደረሰባት የስነ ልቦና ጉዳት ካሳ እንዲሰጣት ጠይቃ ተቀባይነትን አላገኘችም። የዛሬው ቪዲዮአችን ይሄን ይመስል ነበር። በማንኛውም አይነት ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልን። በቀጣይ እንሰራላችሁ የምትፈልጉት ቪዲዮም ካለ ማስቀመጣችሁን አትርሱ። እስካሁን ድረስ እየተመለከታችሁ ሆናችሁ ነገር ግን ሰብስክራይብ ያላረጋችሁ ሰዎች ደግሞ እባካችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። ቪዲዮ ከተመቻችሁ ላይክ አድርጉ። ኮሜንት ላይ ደግሞ ማንኛውም አስተያየታችሁን አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።